ኦንላይን ሚዲያ ቤተሰቦች የእለቱን ዋና ዋና ዜናዎች ካታጭር መረጃዎች ጋር ዘንላችሁ ቀርበናል። አብራችሁን ቆዩ። አርስተ ዜና ኢትዮጵያ የበኩሏን የግድብ ሙሌት ደንብ አቀረበች። አዲስ አበባ ለሁለተኛ ቀን በጉም ተሸፍናለች። የዘንድሮ ክረምት ኮትሮ ለየት ያለ ይመስላል። ጭጋጋማው አየር ወደ ቦሌ ዓለም አቀፍ አየር ማረፊያ ለማረፍ ይመጡ የነበሩ አውሮፕላኖች ላይ ሳይቀር እንቅፋት መፍጠሩን ተሰምቷል። ዝርዝሩን ይዘናል። በኢትዮጵያ በኮቪድ-19 የተያዙ ሰዎች ቁጥር ከ20ሺ አለፈ። የእለቱን የጤና ሚኒስቴር ሪፖርትና የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አዳኖም ያስተላለፉትን መደመጥ ያለበት ማስጠንቀቂያም ይዘናል። የጋራ መኖሪያ ቤት ወይንም ኮንዶሚኒየም ለማግኘት ተመዝግበው ለበርካታ አመታት የተጠባበቁ ለሚገኙ ነዋሪዎች መልካም የሚባል ዜና ተሰማ። የእለቱን የችሎት ወሬ ጨምረን ሌሎችንም የተመረጡ መረጃዎች ይዘናል። እስከ ፍጻሜው አብራችሁን ቆዩ። ይህ ታማኝ ዜና ነው። በመጀመሪያም በኢትዮጵያ በኮቪድ-19 የተያዙ ሰዎች ቁጥር ከ20ሺ አለፉ። ባለፉት 24 ሰዓት ውስጥ በተደረገው 7319 የላብራቶሪ ምርመራ 459 ሰዎች በቫይረሱ መያዛቸው ሲረጋገጥ የ13 ሰዎች ህይወት ደግሞ አልፏል። በተጨማሪም በትላንትናው ዕለት 358 ሰዎች አገግመዋል። በአጠቃላይ በሀገራችን በኮቪድ-19 የተያዙ ሰዎች ቁጥር 20336 የደረሰ ሲሆን የሟቾች ቁጥር ደግሞ 356 ደርሷል። ከበሽታው ያገገሙ ሰዎች 8598 ናቸው። በተያያዘ ዜናም በሚሊኒየም አዳራሽ የኮሮና ቫይረስ ማገገሚያ ማዕከል የኦክስጅን አልጋዎች እጥረት ማጋጠሙ ተገልጿል። በኢትዮጵያ የኮሮና ቫይረስ ከገባበት መጋቢት ወር አንስቶም ቫይረሱ ለተገኘባቸው ሰዎች ማከሚያ በሚል የተደራጀው የኢካ ኮተቤ ሆስፒታል በመሙላቱ ነበር የሚሊኒየም አዳራሽ ወደ ለይቶ ማከሚያነት የተደራጀው። በዚህ የኮቪድ-19 ማገገሚያ ማዕከል የሚገቡ የቫይረሱ ተጠቂዎች ቁጥር በየጊዜው ያሻቀበ በመምጣቱም የጽኑ ህመምተኞች ቁጥር ጨምሯል። እነዚህን ዜጎች በህይወት ለማቆየት ሲባልም የኦክስጅን አልጋዎች ፍላጎት በመጨመሩ ምክንያት እጥረት ማጋጠሙ ተገልጿል። የሚሊኒየም ኮቪድ-19 ማገገሚያ ማዕከል ዋና ዳይሬክተር የሆኑት ዶክተር ኢስማኤል ሸምሰዲን ለኢትዮ ኤፍኤም እንደተናገሩትም በአሁኑ ሰዓት ወደ ማገገሚያ ማዕከሉ የሚገቡ የጽኑ ህሙማን ታካሚዎች ሙሉ በሙሉ በሚባል ደረጃም የኦክስጅን አልጋዎች እንዲጠቀሙ አስፈልጓል። በመሆኑም ጽኑ ህሙማንን የሚያስተናግዱ የኦክስጅን አልጋዎች በከፍተኛ ሁኔታ አስፈላጊነቱ እየጨመረ መምጣቱን ተናግሯል። በአሁን ሰዓት ማዕከሉም በአጠቃላይ 600 የሚሆኑ ታካሚዎች እያስተናገደ ቢሆንም ከ300 በላይ የሚሆኑት የኦክስጅን ታካሚዎች መሆናቸውን ተናግሯል። በአጠቃላይ በማዕከሉ የሚገኘው የኦክስጅን አልጋዎች ብዛት 380 ብቻ እንደሆነ የተናገሩት ዶክተር እስማኤል ይህም ቁጥሩ በየሰዓቱ እንደሚቀያየርና ነገር ግን አሁንም ቢሆን የኦክስጅን አልጋዎች የሚያስፈልጋቸው ታካሚዎች ቁጥር መጨመር ሁኔታውን እጅግ ፈታኝ እንደሚያደርገው ተናግሯል። ከኮቪድ-19 ጋር በተያያዘ ዜናም የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴድሮስ አዳኖም የኮሮና ቫይረስ ወረርሽኝን ቀጥ አድርጎ የሚያቆም ታምረኛ መፍትሄ ላይገኝ ይችላል ሲሉ አስጠንቅቀዋል። ዶክተር ቴድሮስ ወረርሽኙን ለመግታት የሚበጀው ሀገራትና ግለሰቦች በሙሉ ቫይረሱን ለመከላከል የሚጠቅሙ መንገዶችን ሁሉ ስራ ላይ መዋል እንደሆነም አሳስቧል። የመጨረሻ ደረጃ ሙከራ ላይ ያሉ ክትባቶች አሉ። ነገር ግን ምርመራ፣ ንክኪ ያላቸው ሰዎች ፈልጎ መለየት፣ አካላዊ ርቀትን መጠበቅ፣ የአፍና አፍንጫ መሸፈኛ መጠቀምና መሰል መንገዶችን መጠቀሙ መቀጠል ይኖርበታል ብለዋል። መዲናችን አዲስ አበባ ለሁለተኛ ቀን በጉም ተሸፍናለች። የዘንድሮ ክረምት ከወትሮው ለየት ያለ ይመስላል። የኢትዮጵያ ሜትሮሎጂ ኤጀንሲም በአባይና ተከዜ ወንዝ ተፋሰስ ስር ባሉ አካባቢዎች ድንገተኛ የጎርፍ አደጋ ሊከሰት እንደሚችል አስጠንቅቋል። ኤጀንሲው የዘንድሮ ክረምት ወቅት ከወትሮ ለየት ባለ መልኩ የአየር ንብረቱ መለወጡን ገልጾም ይህ የሆነው በበጋ ወራት ጊዜ ከፍተኛ መጠን ያለው ዝናብ ዘንቦ ስለነበር እንደሆነ ተገልጿል። በመዲናችን አዲስ አበባም ፀሐይ በሰማይ ከታየች ሶስተኛ ቀኗን ልትይዝ ነው። የአየር ሁኔታው ከዚህ በፊት ባልተለመደ መልኩም ዛሬን ጨምሮም ቀኑን ሙሉ ዝናባማና ከፍተኛ ቅዝቃዜ እንዲሁም በጉም ተሸፍኖ ቆይቷል። ትላንት ሐምሌ 28ና ዛሬ የሚታየው ጭጋጋማ አየር ወደ ቦሌ ዓለም አቀፍ አየር ማረፊያም ለማረፍ ይመጡ የነበሩ የተወሰኑ አውሮፕላኖች ላይ እንቅፋት በመፍጠሩም አቅጣጫቸውን በመቀየር ወደ ጅቡቲና ድሬዳዋ ለማረፍ ተገደዋል። ምንጮች እንዳሉት
ከጅቡቲ ጋር ያየር ማረፊያን በአማራጭ ያየር ማረፊያነት ለመጠቀም ባለው ስምምነት መሰረት አንዳንድ ገቢ በረራዎች በመዳረሻቸው ቦሌ ማረፍ ባለመቻላቸው ወደ ጎረቤቲቱ ሀገር እንዲሁም ድሬዳዋ እንዳረፉ ተጠቅሷል። የነበረው ተለዋዋጭ ያየር ሁኔታም የተወሰኑ አውሮፕላኖች አቅጣጫቸውን እንዲቀይሩ ማስገደዱን ያስታወቁት ምንጮች አብዛኞቹ የትላንት በረራዎች ማምሻውንና ዛሬ ማለዳ ካረፉባቸው ቦታም ወደ መዳረሻቸው ተመልሰዋል ብለዋል። ይህም የዘንድሮን ክረምት የተለየ አድርጎታል። ሌላኛው ለክረምት ዝናብ መጠን መጨመር በመክንያትነት የቀረበው ዝናብ አምጪ የሆኑ ክስተቶች መጨመሩ እንደሆነም ኤጀንሲው አስታውቋል። በኤጀንሲው የአየር ትንበያ ባለሙያ የሆኑት አቶ ታምሩ ከበደም እንደተናገሩት በቀጣዮቹ ቀናት በአባይና ተከዜ ወንዝ ተፋሰስ ስር ባሉ አካባቢዎች ድንገተኛ የጎርፍ አደጋ ሊከሰት ይችላል ብለዋል። በመሆኑም በተፋሰሱ ስር ያሉ ነዋሪዎች ራሳቸውንና ንብረቶቻቸውን ከጎርፍ እንዲጠብቁም ኤጀንሲው አሳስቧል። አስኪ የሆኑ አየር ትንበያዎችን ተከትሎም ሊመጣ የሚችለውን የጎርፍ አደጋ በተለይ ደግሞ በወንዝ ዳርቻዎች ላይ የሰፈሩ የህብረተሰብ ክፍሎች አስፈላጊውን ቅድመ ጥንቃቄ ማድረግ አለባቸው ሲሉም ባለሙያው አሳስበዋል። ኢትዮጵያ የበኩሏን የግድብ ሙሌት ደንብ አቀረበች። የታላቁ ህዳሴ ግድብ አስመልክቶም ሶስቱ ሀገራት የደቡብ አፍሪካ፣ የአውሮፓ፣ የአሜሪካ ታዛቢዎች በተገኙበት በትላንትናው ዕለት የድርድር ስብሰባቸውን አካሂደዋል። የዚህ ስብሰባ ዓላማም ሶስቱ ሀገራት የታላቁ ህዳሴ ግድብ ደንቦችን አስመልክቶም ስምምነት ባልተደረሰባቸው ጉዳዮች ላይ ውይይት ለማድረግ እንደነበር የውሃ መስኖና ኤነርጂ ሚኒስቴር ባወጣው መግለጫ ተገልጿል። የአፍሪካ ህብረት የመሪዎች ጉባኤ ጽህፈት ቤት እንደ አውሮፓውያን አቆጣጠር 24 ቀን 2020 ባወጣው መግለጫ መሰረት እንዲሁም የሶስቱ ሀገራት የውሃ ጉዳይ ሚኒስትሮች በሐምሌ 27 ቀን 2012 ዓ.ም ባደረጉት ስብሰባ ላይ በጋራ ሰነድ ላይ በመመስረት በደረሱት መግባባት መሰረት ኢትዮጵያ የበኩሏን የግድብ ሙሌት ደንብ አቅርባለች። ግብጽና ሱዳን ኢትዮጵያ ያቀረበችውን ደንብ ለመመልከት ጊዜ እንደሚፈልጉ ጠቅሰው ስብሰባው እንዲራዘም በጠየቁት መሰረት ሀገራቱ የውስጥ ምክክራቸውን ሲያጠናቀቁም ድርድሩ ለመቀጠል ስምምነት ተደርሷል። በመሆኑም ስብሰባው የግብጽ ልዑክ ባቀረበው ሀሳብ መሰረት ነሐሴ 4 ቀን 2012 ዓ.ም እንደሚቀጥል ይጠበቃል ተብሎ ነበር። በዛሬው ዕለት በወጡ መረጃዎችም ግብጽና ሱዳን ኢትዮጵያ ለህዳሴው ግድብ ውሃ ሙላል ያቀረበችውን ደንብ እየተቃወሙት እንደሆነ የሀገራቱ ዜና አውታሮች ዘግበዋል። ኢትዮጵያ ያቀረበችው ምክረ ሀሳብ ስለ ግድቡ ሙላል እንጂ ስለ ግድቡ አስተዳደር፣ ስለ አስገዳጅ ስምምነትና ስለ አስገዳጅ የወደፊት ውዝግብ አፈታት ስርዓት ምንም የያዘው ነገር የለም ብለዋል ግብጽና ሱዳን። የጋራ መኖሪያ ቤት ወይንም ኮንዶሚኒየም ለማግኘት ተመዝግበው ለበርካታ ዓመታት የተጠባበቁ ለሚገኙ ነዋሪዎች መልካም ዜና ተሰማ። በአዲስ አበባ ልዩ የመሬት ኦዲትና ምዝገባ እንደሚጀመር ምክትል ከንቲባው ማስታወቃቸውን ሪፖርተር ዘግቧል። በ2013 ዓ.ም አብይ ትኩረት ከሚሰጣቸው ጉዳዮች ዋናው በከተማዋ የመሬት ይዞታ ላይ ልዩ ኦዲት ማካሄድና የመሬት ምዝገባ ማከናወን እንደሚሆን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ አስታውቋል። ኢንጂነር ታከለ ኡማ ለሁለት ቀናት ሲካሄድ በቆየው የከተማ አስተዳደሩ ምክር ቤት ሰባተኛ ዓመት ሶስተኛ መደበኛ ጉባኤ ላይ ይፋ አድርጓል። በኦዲት እንዲመለሱ የሚደረጉት ይዞታዎች ላይ የጋራ መኖሪያ ቤት ለማግኘት ተመዝግበው ለበርካታ ዓመታት የተጠባበቁ የሚገኙ ነዋሪዎች በማህበር ተደራጅተው የራሳቸውን የጋራ መኖሪያ ህንፃ እንዲገነቡም ይደረጋል ሲሉም ገልጸዋል። በቤቶች ግንባታ ፕሮጀክቶች ላይ የገጠማቸውን ትልቅ ተግዳሮትም ለምክር ቤቱ ያቀረቡ ሲሆን በዋናነት ከዚህ ቀደም ለተገነቡ ቤቶች የተወሰደ ከፍተኛ የባንክ ብድር አንዱ መሆኑን ገልጸዋል። በሌላ በኩል ደግሞም ከወሰን ጋር ተያይዘው የሚነሱ ጥያቄዎች የቤት ልማት ፕሮጀክቱን ያጋጠመው ተግዳሮት መሆኑን ጠቅሰዋል። ምክትል ከንቲባው የቤቶች ልማት ፕሮጀክቱ ከባንክ ዕዳ ጋር ተያይዞ የገጠመውን ችግር ለመፍታት የሚያስችል ቅድመ ዝግጅት መደረጉን ገልጿል። ከወሰን ጋር ተያይዞ የሚነሳ ጥያቄም ዳግም ችግር በማይፈጥርበት መንገድ እልባት እንደሚያገኝ አስታውቋል። በአሁኑ ወቅት በከተማዋም 125,000 የጋራ መኖሪያ ቤቶች እየተገነቡ እንደሚገኙ መገለጹ ይታወሳል። በአዲስ አበባ በተደጋጋሚ ማስክ ሳያደርጉ የሚንቀሳቀሱ ሰዎችን በመለየት ፍርድ ቤት ማቅረብ ሊጀመር መሆኑን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ኮሚሽኑ ህብረተሰቡ ለኮቪድ-19 የሚያደርገው ጥንቃቄ ላይ መዘናጋት በመታየቱም ጠንከራ ያለ ቁጥጥር ጀምሬያለሁ ብሏል። ከሰሞኑንም በአንዳንድ አካባቢዎች ላይ እንደተመለከትነው ማስክ ሳያደርጉ ሲንቀሳቀሱ የተገኙ ሰዎች ተይዘው ስማቸው፣ የመኖሪያ አድራሻቸው እንዲሁም ስልካቸውን በፖሊስ የተመዘገበ መሆኑንና እንዲሁም መታወቂያ ሲጠየቁ አስተውለናል። ይህ የሰዎችን የስም ዝርዝር መመዝገብ ሂደት ቫይረሱን ከመከላከል አንጻር የሚኖረው አስተዋጽኦ ምን ያህል ነው ሲባል ተጠይቋል።
በኮሚሽኑ ዋና ኢንስፔክተር ማርቆስ ታደሰ እንደተናገሩት በሀገራችን በኮሮና ቫይረስ የሚያዙ ሰዎች ቁጥር በየለቱ እየጨመረ ቢሆንም በህብረተሰቡ ዘንድ የሚታየው መዘናጋት ግን ዋጋ ያስከፍለናልና ይህ ከመሆኑም ሰዎች በቂ ጥንቃቄ እንዲያደርጉ እየሰራን ነው ብለዋል። የኮሮና ቫይረስ መከላከያ ተብሎ የተቀመጡትን በተለይ ማስክ አድርገው የማይንቀሳቀሱ ሰዎችን በመመዝገብ ደጋጋሚ የሆኑትን በመከታተል በአስቸኳይ የተቀመጠውን ቅጣት እንደሚጣልባቸውም ነው ዋና ኢንስፔክተሩ የተናገሩት። ከዚህ ቀደም ማስክ ሲያደርጉ የሚንቀሳቀሱ ሰዎችን ወደ ፖሊስ ጣቢያ ተወስደው እንዲታሰሩ ይደረገ ነበር ቢሆንም አሁን ባለው ሁኔታ ግን ሰዎችን ማሰር ስለማይቻል የግንዛቤ ማስጨበጫ ስራዎች እየተሰሩ አዋጁን በተረጋጋሚ በሚጥሱት ላይ ግን እርምጃ ለመውሰድ አሰራሩ መዘርጋቱን ተናግሯል። በአስቸኳይ ጊዜ አዋጁ የተደነገጉ የመብት ገደቦችን እርምጃዎችን የተሰጠ መመሪያ ወይንም ትዛዝን ሆን ብሎ የጣሰ ማንኛውም ሰው እስከ 3 አመት በሚደርስ ቀላል እስራት ወይንም ከ1000 ብር እስከ 200 ሺህ ብር የሚደርስ የገንዘብ መቀጮ ሊቀጣ እንደሚችል በአዋጁ መቀመጡ አይዘነጋም። በመጨረሻም የእለቱ የችሎት ወሬ። በአዳማ ከተማ የሁለት አመቷን ህፃን የደፈረው ግለሰብ በ16 አመት ጽኑ እስራት ተቀጣ። ድርጊቱ የተፈጸመው ሰኔ 3 ቀን በአዳማ ከተማ በቦኩ ክፍለ ከተማ ቦኩ ሸነን ቀበሌ ልዩ ቦታው 105 ተብሎ የሚጠራው አካባቢ ሲሆን እናት ለገበያ ስትወጣ ህፃን ልጇን አደረ ያለችው ግለሰብ የሁለት አመቷን ህፃን መድፈሩን የከተማ ፖሊስ የመረጃ ባለሙያ ረዳት ኢንስፔክተር ወርቅነሽ ገለመቻ ለሸገር ተናግሯል። ግለሰቡም ለፍርድ ቤት ቀርቦ በ16 አመት ጽኑ እስራት ተቀጥቷል። ሂሩት ክፍሌ ከስር ተፈታች። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ብሔራዊ ስራ አስፈጻሚና የሙያ ማህበራት ተጠሪ ሂሩት ክፍሌ በዛሬው ዕለት የፌደራል ከፍተኛ ፍርድ ቤት ቀርበው ነበር። የፖሊስን የይግባኝ አቤቱታ የሰማው የፌደራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ወንጀል ችሎት ትናንት የመጀመሪያ ደረጃ ፍርድ ቤት የሰጠውን ውሳኔ በማጽናት ሂሩት የዋስትና መብታቸው ተከብሮ ከእስር እንዲፈቱም ትዕዛዝ ሰጥቷል። ፖሊስ የስር ፍርድ ቤትን ትዕዛዝ ሳይፈጽም ተጠርጣሪዎችን በስራ ቆይቶ ይግባኝ መጠየቁ ወንጀል ነው ሲል ፍርድ ቤቱ ለፖሊስ ማስጠንቀቂያ መስጠቱን ከፓርቲው ያገኘነው መረጃ ያሳያል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማም ብሔራዊ ስራ አስፈጻሚ ኮሚቴ አባልና የሙያ ማህበራት ተጠሪ ሂሩት ክፍሌ ከእስር መለቀቃቸውን ፓርቲው አስታውቋል። የኦኤምኤን ሰራተኞች በዋስ እንዲፈቱ ተወስኗል። የፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የኦሮሚያ ሚዲያ ኔትወርክ ወይንም ኦኤምኤን የቴሌቪዥን ጣቢያ ጋዜጠኛን መለሰ ድሪብሳና ሌሎች ሁለት ሰራተኞች በ3000 ብር ዋስትና ከእስር እንዲፈቱ ትዕዛዝ መስጠቱን ኢትዮጵያ ኢንሳይደር ጠበቃቸውን አቶ ከድር ቡሎን ዋቢ በማድረግ ዘግቧል። የአቶ በቀለ ገርባና የአቶ ደጀኔ ጣፋ የፍርድ ቤት ውሎ። የኦሮሞ ፌደራሊስት ኮንግረስ ፓርቲ ከፍተኛ አመራር የሆኑት አቶ በቀለ ገርባ ላይ ቀዳሚ ምርመራ መዝገብ መከፈቱን አቃቤ ሕግና መርማሪ ፖሊስ አስታውቋል። መርማሪ ፖሊስ ፍርድ ቤት የሰጠውን ተጨማሪ 8 ቀን የምርመራ ቀናት ተጠቅሞም በአቶ በቀለ ገርባ ላይ የተለያዩ ምርመራዎችን ሲያደርግ ቆይቶም የምርመራ ስራውን ማጠናቀቁን ለአራዳው ምድብ ችሎት አስታውቋል። መርማሪ ፖሊስ በአዲስ አበባና ዙሪያዋ እንዲሁም በሻሸመኔ አካባቢ በተፈጠረው ሁከት በትራንስፖርት ዘርፉ ብቻም 37 ሚሊዮን ብር የሚገመት ንብረት መውደሙን የሚያረጋግጥ ማስረጃ ከትራንስፖርት ሚኒስቴር አግኝቻለሁ ብሏል። ከዚህ በተጨማሪም የ32 ሰዎች ህይወት ማለፉን፣ 110 ሆቴሎች፣ 239 መኖሪያ ቤቶች፣ 56 ሱቆችና 82 የመንግስትና የግል ተሽከርካሪዎች መቃጠላቸውን መርማሪ ፖሊስ አስረድቷል። ከዚሁ ከተጀርባም የአቶ በቀለ ገርባ እጅ እንዳለበት ያመለከተ ሲሆን በዚህም መርማሪ ፖሊስ ይህ የምርመራ መዝገብ ተዘግቶ አቃቤ ሕግ የከፈተው የቀዳሚ ምርመራ መዝገብ ይቀጥል ሲል ፍርድ ቤቱን ጠይቋል። ፍርድ ቤቱም የቀዳሚ ምርመራ መዝገቡ መከፈቱን ገልጿል። የአቶ በቀለ ጠበቆች በበኩላቸውም ፖሊስ ከዚህ ቀደም ተጨማሪ ምርመራ ጊዜ ይሰጠኝ በማለት የፍርድ ቤቱን ሂደት ሲያጓትት እንደነበረ ሁሉ አሁንም ቀዳሚ ምርመራ መዝገብ ከፈትኩ የሚለው አሁንም የፍርድ ሂደቱን ለማዘግየት ነው ብሎም ተከራክሯል። ጠበቃዎቹም ደንበኛቸው የአርቲስት አጫሉ ሁንዴሳን አስክሬን በኃይል ወደ አዲስ አበባ እንዲመለስ ለማድረጋቸው እንዲሁም ሁከት እንዲነሳ ወደ ሻሸመኔ ስልክ ለመደወላቸው የሚያመላክት ምንም አይነት መረጃ አልቀረበም ብለዋል። አቶ በቀለም ተጠርጥረው በቁጥጥር ስር ያሉበት ጉዳይ የዋስትና መብታቸውን እንደማያስከለክል በመናገር የዋስትና መብት ይከበር ሲሉ ተናግሯል። አቶ በቀለ ገርባም እኔ የፖለቲካ ሰው እንጂ ጦር የማሰማራ ሰው አይደለሁም በማለት በተፈጠረው ሁከት ተሳትፎ እንደሌላቸው ለፍርድ ቤቱ አስረድተዋል። ፍርድ ቤቱም የዋስትና መብት ጥያቄውን በተመለከተም ውሳኔ ለመስጠት ለሐምሌ 30 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል። የአቶ ደጀኔ ጣፋ የፍርድ ቤቱን በተመለከተም የኦሮሞ ፌደራሊስት ኮንግረስ ኦፌኮ ጸሐፊ የሆኑት አቶ ደጀኔ ጣፋን በተመሳሳይ
በትላንትና ሁለት ፍርድ ቤት ቀርበው ተጨማሪ ምርመራ ጊዜ ተጠይቆባቸዋል። መርማሪ ፖሊስ የሰውና የጽሑፍ እንዲሁም የኤሌክትሮኒክስ ምርመራን አላጠናቀቁም በማለቱም ለሐምሌ 30 ቀን 2012 ዓ.ም ተቀጥሯል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮና የኦሮሞ ነጻነት ግንባር ኦነግ በአንዳንድ ዞኖች ጽፈት ቤታቸው መዘጋቱ የፓርቲያቸውን ልዑና አደጋ ላይ መውደቁን ማስታወቃቸውን ዶቼ ቬሌ ዘግቧል። የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና የፓርቲ አባላት እስራት ከአርቲስት አጫሉ ሁንዴሳ ግድያ በፊትም ነበረ ሲሉ ተናግሯል። በተለይ በወረዳ የሚገኙ ጽፈት ቤቶቻችን ተዘግተውብናል ያሉት ፕሮፌሰር መረራም ለጠቅላይ ሚኒስትር ቢሮ፣ ለሰብአዊ መብት ኮሚሽን የታሰሩ አባላቶቻችን ጉዳይ ይጣራልን ብለን ደብዳቤ አስገብተናል ብለዋል። የኦሮሞ ነጻነት ግንባር ኦነግ ቃል አቀባይ የሆኑት አቶ ቀጀላ መርዳሳ በበኩላቸው የኦነግ 9 ስራ አስፈጻሚ አባላት በመታሰራቸው ሳቢያም ፓርቲው በሙሉ አቅሙ የተንቀሳቀሰ አይደለም ሲሉም ወቅሰዋል። የእለቱ ዜናዎች በዚሁ አበቁ። ሰላም ለሀገራችን፣ ሰላም ለኢትዮጵያችን፣ ኢትዮጵያችን ለዘላለም ትኑር።